የውዴት ንቤት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን ብያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ሲሆን ባለፉት ተከታታይ ሳምንታት መጽሐፍ ቅዱሳችንን ከዘፍጥረት መጽሐፍ በማጥናት ላይ እንገኛለን እግዚአብሔር በብዙ እንዳስተማረን አምናለሁኝ አሁንም የዚህን ተከታታይ ትምህርት ክፍል 11ን እንመለከታለን በዚህ ጥናታችን በዘፍጥረት መጽሐፍ ጥናት ከደረስንበት ክፍል ይኸውም የዮሴፍን ታሪክ የሚተርከውን እንመለከታለን በዘፍጥረት ምዕራፍ 37 ይጀምርና እስከ ምዕራፍ 40 ድረስ የሚዘልቅን ታሪክ እናገኛለን በዚህ ክፍል የተሸፈነውን የዚህን የዮሴፍን ታሪክ ነው በዚህኛው የትምህርት ክፍል የምንዳስሰው ምናልባት ያለ የቀደሙትን ትምህርቶች ለማየት እድል ካልገጠመን በትንቢት ቃል የወንጌል አገልግሎት በፌስቡክ በዩቲዩብ እንደዚሁም ደግሞ በቴሌግራም ቻናል እንድትመለከቱት እንድትሰሙትም ለማደፋፈር ወዳለውኝ ወደ ውስጥ ገብተን ጥናታችንን ከመቀጠላችን በፊት እግዚአብሔር እንዲያስተምረን ጸሎት እናደርጋለን እንጸልይ እግዚአብሔር አፍቃሪ አባታችን እናመሰግናለን አንተ መልካም ፈቃድ ሆኖልን ደግሞ ቃልህን የምናጠናበትን እንዲህ ያለውን ምቹ ድል አጋጣሚ ስለሰጠህን ተመስገን አሁንም ደግሞ ጌታ ሆይ በሰጠህን በዚህ እድል ተጠቅመን ቃልህን በምንሰማበት ጊዜ በቃልህ እንድትመክረን እንድታጽናናን እንድታንፀን እንድትደግፈን ህይወታችንን ዕለት ዕለት እንድትለውጥልን በቅዱስ መንፈስህ እንድታጠምቀን እንጸልያለን ሁሉን ያደረክልን አህያል አምላክ ስም ከዘላለም እስከ ዘላለም የተመሰገነ ይሁን በጌታ በኢየሱስ ክርስቶስ ስም አሜን ወደ ጥናታችን ውስጥ በምንዘልቅበት ጊዜ እንግዲህ ያዕቆብ ከራይል የጠለቀ ፍቅር ይዞት እንደነበረ ተመልክተናል ባለፉት ሁለት ተከታታይ ሳምንታት የተመለከትነው ነው የያዕቆብን ታሪክ ነበር በሁለቱ ክፍሎች ያዕቆብ እንዴት በአታላይነት ህይወቱ እንደጀመረ ከዛ በኋላ ደግሞ እንዴት ወደ እስራኤልነት እንደተቀየረ አይተናል ታዲያ በእነዚህ በሁለቱ የህይወት ለመምዶቹ መካከል የራሱን ቤተሰብ አፍርቶ ነበር ያዕቆብ በመጀመሪያ ራሄልን ባያት ጊዜ በእሷ ፍቅር እጅግ ልቡ ተነድፎ እንደነበር ሰባት ዓመት እሷን ለማግኘት እንዴት እንደለፋ ከዛ ደግሞ እንደገና ባልጠበቀው አጋጣሚ ከትልቅ እህቷ ጋር ተድሮ ሌላ ሰባት ዓመት ደግሞ ለዝች ለሚወዳት ለራይል እንዴት እንዳገለገል በመጨረሻ እሷን እንዴት እንዳገኘ ከእሷም ደግሞ ልጅ ለማግኘት እንዴት ከባድ እንደነበር ልጅም በመጀመሪያ ማዕፀና ተከፍቶ ስትወልድ የተወለደው ልጅ ዮሴፍ እንደነበር ከዚህም የተነሳ ለዛ ልጅ ልዩ ፍቅር አባቱ እንደነበረው ይናገራል አንደኛ በሽምግልናው የወለደው ነበረ ሁለተኛ ደግሞ በጣም ከሚወዳት ሚስቱ ከራሄል የተወለደ ነበር እና አባት ይህን ልጅ እጅግ የወደው ነበር በዚያን ጊዜ የእሱ ትንሽ ወንድም ቢንያም ደግሞ ገና ትንሽ ልጅ ነበር ስለዚህ ከዚያ በተረፈ ዮሴፍ ቀለል ያለና መንፈሳዊም ልጅ እንደነበር እንመለከታለን ይህ ደግሞ ከወንድሞቹ ክፉ ባህሪ ጋር እና ማንነታቸውን ያጋለጠም ሲሆን እናያለን ከዚህም የተነሳ በዘፍጥረት ምዕራፍ 37 እስከ41 ላይ የተከናወኑትን ክስተቶች ስንመለከት እጅግ አሳዛኝ ነበሩ ስህተቶችም እንዴት እንደተፈጸሙ እናያለን ነገር ግን በዛ ሁሉ ውስጥ እግዚአብሔር እንዴት ነገርን ለበጎ እንደቀየረው ደግሞ እንመለከታለን ስለዚህ የዚህ ትምህርታችን ዋነኛው ሀይለ ቃል ዋነኛው ሀሳብ እንዴት እግዚአብሔር አሳዛኝ ክስተቶችን ስህተቶችን ሁሉ ለበጎ ቀይሮ በመጨረሻ አስደናቂ የሆነን ታሪክ እንደሰራ ይሆናል ሲጀምር ዮሴፍ ህልምን ሲያለም እንመለከታለን በዘፍጥረት 37 ላይ የዮሴፍ ታሪክ ሲጀምር በህልም ይጀምራል ህልም እንዳየ ያንንም ህልሙን ደግሞ እንዴት መናገር እንደጀመረ ያ የህልሙ መነገር ደግሞ ምን አይነት ምላሽን አፀፋይ ምላሽን ከወንድሞቹ እንደዚሁም በመጨረሻም ከወላጆቹ ዘንድ እንዳመጣ እንመለከታለን ከዛም ያ እንዴት እሱን ወደ መሸጥ እንደመራው ደግሞ የምናየው ይሆናል በዘፍጥረት ምዕራፍ 37 ዘፍጥረት ምዕራፍ 38 ላይ ጣልቃ የመግባትን ነገር እናያለን ወይም ደግሞ የይሁዳና የትዕማር ታሪክ የዮሴፍን ታሪክ ለተወሰነም ቢሆን ያስቆምና ወደ መድረኩ ሲመጣ የምናይበት ሁኔታ አለ ከዚያም የዮሴፍ መታሰር ደግሞ ይቀጥላል ከዮሴፍ መሸጥ ቀጥሎ የመጣው ሌላው ዮሴፍ ቁልቁል የወረደበት አዘቅት እስር ቤት ነበረ የሚገርመው ግን በመጨረሻ እንደገና የፈርዖን ህልም ደግሞ ሲመጣ እናያለን እንግዲህ እዚህ ጋር ይህንን አስተዋጽኦ እንደምንመለከተው ሲጀምር በህልም ነበር የጀመረው ምዕራፍ 37 በኋላም ደግሞ ምራፍ አርባ ላይ ደግሞ ሌላ ህልም ሲመጣ እናያለን የመጀመሪያው ህልም የዮሴፍ ህልም ነበር ዮሴፍን አደጋ ውስጥ የጨመረ ህልም ነው የመጨረሻው ህልም ደግሞ የፈረውን ህልም ነበር ያ ደግሞ ዮሴፍን ከወደቀበት የመጨረሻ አዘቅት ከእስር ቤት አውጥቶ ለመጀመሪያው ህልም መፈጸም በመጀመሪያው ህልም ላይ ለተመለከተው ለዚያ ለወንድሞቹ አባቱ እንኳን ሳይቀር መጥቶ ለእሱ እንደሚሰግድለት የክብር ስግደት ማለት ነው ለሚያሳየው ህልም መፈፀም ምክንያት እንደሆነ እናያለን እንግዲህ ልብ ብላችሁ ተመልከቱ እዚህ ጋር በዚህ አስተዋጽኦ ላይ እንደምናየው በመጀመሪያ ህልም ነው በመጨረሻ ህልም ነው በህልሙ መካከል የነበረው ነገር ምንድን ነው ካልን ግን በመጀመሪያው ህልምና በሁለተኛው ህልም የታሸገው ነገር ቢኖር የዮሴፍ መሸጥ የዮሴፍ መታሰር እጅግ የሚያሳዝን የዮሴፍ የህይወት ውጥ አውረድ ነበር በማካከል ላይ ደግሞ የምንመለከተው የይሁዳና የትዕማርን አሳዛኝ የሆነ ሌላ ታሪክ ነው እንግዲህ ይሄንን በጥቅሉ ከተመለከተ ወደ ውስጥ እያንዳንዳቸውን ክፍሎች በማየት ጥናታችንን እንቀጥላለን እንግዲህ ከዮሴፍ ህልም ስንነሳ ዮሴፍ ህልምን አለመ ይላል ዘፍጥረት 37 ቁጥር ለወንድሞቹም ነገራቸው እነርሱም እንደገና በብዙ ጠሉት ይላል ሚገርም ነው ህልሙ ጥላቻን አመጣ ለምን ዮሴፍ የወንድሞቹን ክፉ ባህርያት በመጀመሪያ ለአባቱ ይናገር ነበር ምክንያቱም እሱ እነሱ በሚያደርጉት የክፋት መንገድ ይሄድ አልነበረም ይልቁንም የእነሱን ችግር ለአባቱ ይናገር ነበርና ወንድሞቹ ይጠሉት ነበር ያዕቆብ የራሄል የበኩር ልጅ የሆነውን ዮሴፍን ከሌሎች ወንድሞቹ በላይ ሊያደርገው እንደሚፈልግም ደግሞ በእርግጥ የሚታዩ ምልክቶች ነበሩ ለምሳሌ በዘፍጥረት ምራስ 37 ቁጥር 3 ላይ እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ አብልጦ የወደው ነበር በህብረ ቀለማት ያጌጠ እጀ ጠባብም አደረገለት ይላል እንግዲህ ተመልከቱ እነዚህ ወንድሞች በመጀመሪያ በእነሱ የክፋት ስራ ውስጥ ስለማይተባበር ጠልተውታል ሲቀጥል አባትየው ደግሞ ለእሱ የተለየ ፍቅር እያሳየ ስለሆነ ያንንም ፍቅሩን ደግሞ ሳይደብቅ ለማንም ያላደረገውን ለሱ በማድረግ በሚያሳይበት ጊዜ ቅናት ጨርሷቸዋል አሁን ደግሞ ጭራሽ በሦስተኛ ደረጃ ሲደመር የዮሴፍ ህልም ማየት ጀምሮ የሚያየው ህልም ደግሞ የበለጠ አሁንም የእሱን የበላይነት የሚያሳይ እነሱ ደግሞ ለእሱ እንደሚገዙና ለሱም ደግሞ እንደሚያገለግሉ የሚተርክ ሲሆን በጣም አድርጎ እንዲጠሉት እንደገና ይላል በብዙ ጠሉት እንደዚ አይነት ጥላቻ አዳረጋቸው ቀጥሎ የተከተለ ውጤት ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወዱት እንደወደደው ባዩ ጊዜ ጠሉት ይላል በሰላም የሚናገሩት ዘንድ አልቻሉም በዚህ ላይ ዮሴፍ ከወንድሞቹ በላይ እንደሚሆን ያየበት ደግሞ እነዚያ ሁለት እልሞች የሚደንቁ ነበሩ ዘፍጥረት ምዕራፍ 37 ከቁጥር 5 እስከ 8 ምናልባት ታሪኩን በደንብ ማናካለን በአንድ በእህል ክምር ላይ ያለውን ነዶ በማካከል ላይ ሆኖ ሌሎቹ ደግሞ በዙሪያው ሆነው ለሱ ሲሰግዱለት የሚያሳይ ነበር እና እነዚህ 11 የያዕቆብ ልጆች ለአንዱ ነዶ ይኸውም ለዮሴፍ ነዶ ዝቅ ብለው ሲገዙ የሚያሳይ ነበር ጭራሽ ሁለተኛው ህልም ደግሞ ከዋክብቶቹ እንደገና ደግሞ ፀሐይና ጨረቃ እነዚህ ደግሞ የሚወክሉት አባትና እናቱን እንኳን ሳይቀር ጨምሮ እንዴት በነሱ ሁሉ ላይ የበላይ አስተዳዳሪ እንደሚሆን የሚያሳይ ህልም ነበረ ያዕቆብ በህልሞቹ እሱ ራሱ እንኳን ደስተኛ አልነበረም ከዚህ የተነሳ ነገር ግን ትርጉማቸው ምን ማለት እንደሆነ እና ስለ ሲናገር ደግሞ እንመለከታለን በዚሁ በምዕራፍ 37 ቁጥ11 ወንድሞቹም ቀኑበት አባቱ ግን ነገሩን በልቡ ያዘው ይላል እንግዲህ ምንም እንኳን ለያዕቆብም ጆሮ ብዙ የሚስማማ ነገር ባይሆንም ይህ ነገር እሱ በልቡ ያዘው ወንድሞቹ ግን ሲቀኑበት ሲጠሉት ምቹ አጋጣሚ ፈልገው ሊያጠቁት ሲያደቡ እንመለከታለን ታዲያ እንግዲህ በመቀጠል የመጣሁን ስናይ በእርግጥም ይሄ ጥላቻ በመጨረሻ ምን አይነት ውጤት እንዳመጣ ነው የምናየው እነዚ የሚዲያም ሰዎች ግን ይላል ዮሴፍ በግብፅ ለፈርዖን ጃንደረባ ለዘበኞቹ አለቃ ለጲፋራ ሸጡት ይላል ምንድን ነው ይሄ ዮሴፍ የመሸጥ ታሪክ ካልን እንግዲህ ሁሉም ነገር በፍጥነት እንዴት እንደተከናወነ ቀጠለ እናያለን በዘ ፍጥረት 37 ህልሞቹን ተከትሎ የመጣው እጅግ አስደንጋጭ አሳዛኝ የሆነ ክስተት ከቁጥር 13 እስከ 36 እንዲህ ይቀርባል ያዕቆብ ዮሴፍ ወንድሞችን እንዲጎበኝ እነሱ ከብቶቹን ይዘው ወጥተው ነበርና በሜዳ ስለሰነበቱ ወደ እነርሱ ይልከዋል አባቱን የሚታዘዝ ይሄ በጎ ወጣት ደግሞ ዮሴፍ አጋጣሚ ያገኘው አንድ ሰው ወንድሞቹን ፍለጋ በወጣበት ጊዜ ወንድሞቹን የት ማግኘት እንደሚችል ይጠይቀዋል እሱም ይነግረዋል እዚህ ነበሩ ግን አሁን ሄደዋል ብሎ ያሄዱበትን አቅጣጫ ይጠቁመዋል ወንድሞቹም ባዩት ጊዜ ይላል ሊገድሉት ወሰኑ ይህ ህልመኛው መጣ ብለው እጅግ ተቆጥተው ሊገድሉት ሲያንገላቱት ሲያሰቃዩት በቁጣና በንዴ ተሞልተው እጅግ ከባድ ጥቃት ሲያደርሱበት እናያለን ሮቤል ግን በበኩሉ ጣልቃ ገብቶ ሊያድነው እንደሞከረም በዚሁ ተጽፎልን የምናየው ነው እንግዲህ ይሁዳ በመጨረሻ እሱም አይ መግደሉ እንኳን ይቅርብን ከምን ገድለው ለምን አንሸጠውም የሚል አዲስ የምክር ሀሳብ እንዳመነጨ እንመለከታለን ከዚያም በእርግጥም ዮሴፍ እንደሞተ ለአባቱ እንናገራለን ብለው ይህንን እሱን ከሸጡ በኋላ የእሱን ልብስ ወስደው ያን የሚወደውን አባት የሚወደውን ልብስ ለልጁ ያዘጋጀን አባት በደም የተነከረ ልብስ ሰጥተው አውሬ በልቶታል እንዳሉት እናያለን በመጨረሻ እንግዲህ ዮሴፍ ከግብፅ እንዴት እንደደረሰና ፋራ ለሚባል ለጃንደረባ ዘመኞቹ አለቃ እንዴት እንደትሸጠ እናያለን ማለት ነው እንግዲህ እነዚህ ሰባት ክስተቶች አንዱ በሌላው ላይ በፍጥነት እየተሸጋገረ ዮሴፍ ከአባቱ ቤት በመጨረሻ እንዴት ወደ ባርነት ቤት እንደገባ የምንመለከትበት ይሆናል ማለት ነው በጣም አሳዛኝ ታሪክ ነው የሚገርም ታሪክ ነው ህልሙ ዋጋ ያስከፈለው ሰው ቅናት ምቀኝነት ምንኛ በወንድማማቾች መካከል እንኳን እንደዚህ ያለ እጅግ አሳዛኝ አሳፋሪ አሰቃቂ ለጆሮ የሚከብድ ነገር መፈጸምን እንደሚያስችል የሚያሳይ ታሪክ ነው ውድ ወገኖች እዚህ ጋር ቆም ብለን ራሳችንን ልንፈትሽ ይገባል ምንም እንኳን ይሄ ታሪክ በበጎ እንደሚደመደም የመጨረሻውን ምዕራፍ የምናውቅም ቢሆን ነገር ግን ከዚህ ከጨለማው የዚህ ታሪክ ምዕራፍ ክፍል ትልቅ ትምህርት መማር እንችላለን እኛስ ዛሬ ምን ያህል እርስ በርስ በፍቅር አንዳችን ሌላችንን በመደገፍ በማበረታታትና እግዚአብሔር የሰጠንን ህልም በሕይወታችን እንድንለማመደው በማገዝ እየኖርን ነው ወይስ በሌላው ወንድማችን ላይ የምንቀላ በሌላው ወንድማችን ስኬት አይናችን የሚቀላ ከዚህም የተነሳ በተቻለን መጠን በቅናትና በምቀኝነት የሌሎችን የመጥፊያ ጉድጓድ የምንቆፍር ሌሎችን ምናልባት በአካል ባንገላቸውም ስማቸውን በማጥፋት ታሪካቸውን በማጠልሸት በተቻለን አቅም እነሱ የሚጎዱበትን ነገር እያደረግን ነው ወይ የዮሴፍ ወንድሞች ታሪክ ይህንን አጉልቶ የሚያሳይ ነበር የገዛ ወንድሞቹ ምን ያህል እንደጠሉት ምን ያህልም ደግሞ ይህን መከራና ከባድ ስቃይ እንዳስከተሉበት ስናይ ዛሬ ራሳችንን ልንጠይቅ ያስፈልጋል ዛሬም ቢሆን በወንድማማቾች መካከል በእግዚአብሔር ቤትም ውስጥ ቢሆን እጅግ በቅናትና በምቀኝነት የሚሰሩ ብዙ ሸፍጦች ብዙ ተንኮሎች ብዙ ለጆሮ የሚከብዱ ታሪኮች አሉ እግዚአብሔር ግን የጠራን እንደ እርሱ የፍቅር ልጆች እርስ በርሳችን እሱ እንደወደደን እኛም እንድንዋደድና በዚህም የእርሱ ደቀ መዛሙርት መሆናችን እንዲታወቅ ነው ስለዚህ ራሳችንን ጠይቅ እንዴት ነኝ ያለውት በምን አይነት መልኩ ነው የወንድሜን ራይ የወንድሜን ህልም እያስተናገድኩ ያለሁት የእህቴን ህልም እያስተናገድኩ ያለሁት ምንም እንኳን ለእኔ እግዚአብሔር በዛ ውስጥ እንድጫወት የሰጠኝ ሚና የደጋፊነት ሚና ቢሆንም ያን ለማድረግ ዝግጁ ነኝ ወይ ወይስ እኔ በላይ ካልሆንኩ እኔ ካልመራው እኔ ካልገዛው እኔ ካላስጎነበስኩ የሚል አመለካከት አለ ራሳችንን ራሳችንን ፈትሽ የዮሴፍ ወንድሞች ታሪክ ምን ያህል ምን ያህል ለስጋ ክብር ለመስጠት መሯሯጥ መጨረሻው ጥፋትና ውድቀት እንደሆነ የሚያሳየን ትልቅ አስተማሪ ታሪክ ነው እንግዲህ ሰማያዊ አባታችን የሰውን ልጆች በፈቃዱ ወደ መከራና ወደ ስቃይ ውስጥ አያስገባም ምክንያቱም እዚህ ላይ ቆም ብለን ደግሞ የምናስበው ይህ ሁሉ ነገር እንዴት በኢዮስሌፍ ላይ እንዲሆን ይፈቅዳል እግዚአብሔር እሱ የነሱን የወንድሞቹን የክፋት ሀሳብ መንገድ ተነጥሎ በቅድስና አባቱን ታዞ በመልካም በጎ ሐሳብ የወጣ ሰው አልነበረም ወይ ለምን እግዚአብሔር የጉዞ አደራውን አልወሰደም ለምን ወንድሞቹ ይህንኑ ሁሉ ስቃይና በደል እንዲያደርሱበት ፈቀደ ለምን ይሄ ሁሉ ሆነበት ለዛ ነው እንግዲህ ሐሳብ መልስ እየሰጠን ያለው ሰማያዊ አባታችን የሰውን ልጆች በፈቃዱ ወደ መከራና ወደ ስቃይ ውስጥ አያስገባም በአውሎ ነፋሱ በማዕበሉ በእሳትና በውሃ ውስጥ ሲያሳልፋቸው ግን አላማ አለው ጌታ እግዚአብሔር ወደ ህዝቦቹ መከራ እንዲመጣ የሚፈቅደው ከባሰ አደጋ አዎ እነርሱን ሊከላከላቸው ነው ሁሉም ሰው የራሱን ልብ በጥንቃቄና በማስተዋል መርምሮ ወደ እርሱ እንዲቀርብ እግዚአብሔር ይፈልጋል የዛኔ እርሱም ወደዛ ሰው ይቀርባል ህይወታችን ያለው በእግዚአብሔር እጅ ነው በህይወታችን የተጋረጠውን እና እኛ ማየት የማንችለውን አደጋ እርሱ ይመለከታል የበረከቶቻችን ሁሉ ምንጭ እርሱ እግዚአብሔር ነው አሜን አሜን ውድ ወገኖቼ ምናልባት እኔና እናንተ ዛሬ ባልዋልንበት ተከሰን እንደ ዮሴፍ የማይገባን ቅጣት ደርሶብን በማንጠብቀው ሁኔታ መንገዳችን በጨለማ ተውጦ ወደ ገደል ወደ ጉድጓድ ውስጥ ወድቀን ይሆናል እግዚአብሔር ከዮሴፍ ጋር እንደነበር በዛ ሁሉ ውስጥ እሱ ከኛ ጋር አለ እሱ ሳይፈቅድ የመጣ እንዳሽ ነገር የለም በዮሴፍ ታሪክ ምንም እንኳን ወንድሞቹ ጉልበተኛ ቢመስሉም ያን ሁሉ በደል ቢያደርሱበትም እግዚአብሔር ሳያውቀው ግን የሆነ ነገር አልነበረም እርሱም ሳይፈቅደው ደግሞ ወደ እሱ ምርጦች የሚመጣ እንዳሽ ነገር የለም ይህ የተሰጠን የተስፋ ቃል ነው ተስፋችን ነው የሙጥኝ ብለን በእምነት ልኝዘው የሚገባ ራሳችንን የምናረጋጋበት ከገባንበት ጨለማ እግዚአብሔር ብርሃናችን ሆኖ እንደሚያወጣን ተስፋ የምናደርግበት እውነት ነው ለዚህ ነው ይህ እውነት ሰማያዊ አባታችን የሰውን ልጆች በፈቃዱ ወደ መከራ ነው ወደ ቃይ ውስጥ አያስገባም በዛ ውስጥ በከንቱ አያሳልፈንም በዛ ውስጥ አልፈን ግን የምናተርፈው ነገር ስላለ እግዚአብሔር አውሎ ነፋሱን ማዕበሉን እሳትና ውሃውን ይፈቅዳል አንድ የወርቅ አንጥረኛ ማንኛውንም ተራ ድንጋይ እያነሳ እንደማይወረውር ወይም ደግሞ ወርቅ ያለው ሰው ወርቅን እንደ እንጨት በእሳት ውስጥ አስገብቶ አመድ እስከሚሆን ድረስ እንደማይማግደው እግዚአብሔርም በተለያየ የፈተና እሳት ውስጥ እንድናልፍ ሲፈቅድ በእኛ ውስጥ የሱን መልካም መልክ እስከሚያይ ድረስ ሊያጠራን ሊያነፃን እንጂ ሊጎዳን ሊያጠፋን አይደለም ሁሉም ሰው የራሱን ልብ በጥንቃቄ የሚመረምርበትን እድል ለመስጠት ነው ወገኖቼ ዛሬ በተለያየ የከባድ መከራ ውስጥ እያለፍን ብንሆን እግዚአብሔር የታለ ለምንድነው የማይሰማኝ ጮኸቴ እሱ ጆሮ ያልደረሰው ለምንድን ነው ብለን የተጨናነቀን ብንኖር እግዚአብሔር የዮሴፍ አምላክ የእኛም አምላክ እንደሆነ እናስታውስ እሱ በህይወታችን እንዲመጡ በሚፈቅዳቸው ነገሮች ሁሉ ውስጥ የበላይ ጠባቂነቱን የሚወስድ አላማውን በዛም አስፈጽሞ የተሻለውን ነገር የሚያወጣ እንደሆነ ይህ የያዕቆብ ታሪክ ያስረዳናል የዮሴፍ ታሪክም ያሳየናል እንግዲህ በመካከል ጣልቃ የገባ አንድ ነገር አለ ያው ምንድነው ካልን የይሁዳና የተማር ታሪክ ነው ይሁዳ ማወቀ ይላል ከኔ እርሷ እውነተኛ ሆነች ልጅን ሰለሞንን ሴሎምን አልሰጠኋትምና አለ ደግሞም አላወቃትም ይላል ዮሴፍ ከተሸጠ በኋላ ይሁዳ ጎጆ ቀልሶ ሲወጣ እናያለን አግብቶም ሶስት ልጆችን ወለደ ይለናል ዘፍጥረት ምዕራፍ 38 ከቁጥር እንግዲህ ቀደም ባለው በምዕራፍ 37 ላይ ዋና ሚና የተጫወተ ሰው ነበር ይሁዳ ማለት አሁን ደግሞ የራሱን የቤተሰብ ህይወት ሲጀምር ነው የምንመለከተው አባትየውን በማጭበርበር ረገድ ዮሴፍን ልብስ ወስዶ ደም በመለወስ አባቱን በዛ ስቃ የመላ የሚገርም ሰው ነበር ታዲያ እሱም የራሱን ቤተሰብ ሲጀምር ኤር የመጀመሪያ ልጁ ነበር ትማርን አገባ ከዛም እግዚአብሔር ለይሁዳ ልጆች ክፉ ተግባር ምላሽ መስጠት ጀመረ ይላል እንግዲህ ልጆቹ ይሞታሉ ይሄም ልጁ ሞተ ነገር ግን እግዚአብሔር ይሁዳንና ትዕማርን በጥፋታቸው አልቀጣቸውም ይላል በዘፍጥረት ምዕራፍ 38 11 18 ስናነብ ይሁዳ ስህተቱን አምኖ ሲቀበል እናያለን ትዕማር ደግሞ ንጽህናው አታወቀ ምንድን ነው የነበረው ታሪክ የታሪኩ አንድምታ ምን ይመስላል ያለን እንደሆነ በዘፍጥረት ምዕራፍ 38 ላይ ታሪካቸውን እናገኛለን እንግዲህ ዮሴፍ የራሱን ቤተሰብ ከመሰረተ በኋላ አንድ ትልቅ ችግር ነበር የተከሰተው ያውም ወንድ ልጁ ከሞተ በኋላ ልጅ ልታገኝ ቢገባትም ነገር ግን ልጅ እንዳልሰጣት እንመለከታለን በኋላ ግን ከእሷ ጋር እንዴት እንዳመነዘረ እንመለከታለን ይሁዳ እሷን ብልጥ ነበረች የይሁዳን የእሱ መሆኑን ለማወቅ የሚያስችላትን የማህተም ቀለበትና ከነማሰሪያው እንዲሁም ደግሞ በትሩን እንዲሰጣት ጠይቃ ነበር በኋላ እርግዛለች ስትባል እቺ ደግሞ እንዴት ታረግዛለች ብሎ እሷን እንድትገደል በእሷ ላይ እጣቱን ለመቀሰር ሲነሳ ይሁዳ እንግዲህ ብቅ አደረገች ሆኔ እነዚህ ባለቤት ከሆነ ሰውን ያረገዝኩት አለች ለካስ ይሁዳ ራሱ ኖሯል ሊያስረገዛት እና አሁን ደግሞ ፍርድ በሷ ላይ ሊሰጥ ይሞክራል ከዚያ በኋላ እንዴት እንደተጸጸተ ነው ይሄ ንግግሩ የሚያሳየን ይሁዳም በእርግጥ የሰራውን በደል ሲያውቅ እኔ ከእኔ ይልቅ እሷ እውነተኛ ሆነች አለ ልጅን ሴሎምን አለ ደግሞም አላወቃትም ይላል ከእሷ ጋር አልተኛም ማለት ነው እንግዲህ ከሱና ከእሷ ግንኙነት ማለትም ከአማቿና ከሟች ልጁ አባትና ከእሷ የተወለዱ መንታ ልጆች ነበሩ ከእነዚህ መካከል ሁለተኛው ቀድሞ የወጣው ፋሬስ ይባላል የመሲሁ የዘራረግ ውስጥ ካሉ ሰዎች መካከል እንደተካተተ እንመለከታለን በማቴዎስ ወንጌል ምራፍ አንድ ቁጥር 3 ላይ ስናነብ የምናገኘው ነው ትማር በኢየሱስ የዘር የዘራረግ ውስጥ ከተካተቱት አራት ሴቶች መካከል የመጀመሪያዋ መሆና እናገኛታለን የመጀመሪያ እሷ ናት ከዛም በኋላ ደግሞ በመቀጠል የምናገኛት ረአብ አለች ከዛም ሲቀጠል የምናገኛት ሩት አለች በመጨረሻ ደግሞ በርሳ ይሄን እናገኛለን የሚገርም ታሪክ ያላቸው ናቸው እነዚህ አራት ሴቶች አምስተኛ ሆና ጌታችን ኢየሱስ ክርስቶስን በስጋ የተሸከመች ደግሞ ማርያም ናት እንግዲህ ቼ የመጀመሪያዋን ሴት ታሪኳን ስንመለከት ሳለ በአመንዝራነት ተከሳ ልትገደል የነበረች ሴት ናት በሚያስደንቅ ሁኔታ ነገር ግን እንዴት እግዚአብሔር በዚህ ውስጥ በእነዚህ ኃጢአተኞች ተጠቅሞ ለኃጢአተኞች ሁሉ መፍትሄ የሚሆነውን የዓለም መድኃኒት ጌታችን ኢየሱስ ክርስቶስን ወደ ዓለም እንዲመጣ እንደተጠቀምባቸው መለኮታዊ ፕሮግራሙ ይህንን ያካተተ እንደሆነ እናያለን ማለት ነው ስለዚህ ውድ ወገኖች እዚ ጋስ የምንማረው ትልቅ ነገር ምንድን ነው ምን ያህል እኛ ኃጢአተኞች በሌሎች ላይ ለመፍረድ እጣታችን እንደምንቀስር ነው ይሁዳ ይህንን ነበር ያደረገው ይህንን በማድረጉ ግን የበለጠ ኃጢአቱን አጎላ እንጂ በኋላም ውድቀቱንና ሽንፈቱን ተረድቶ አፈረ ተጸጸተ እንጂ ራሱን ነፃ ሊያወጣ አልቻለም ነበረ ይልቁንም ለሷም ለሱም ለሁለቱም ምህረትን ያደረገ ለሁሉም አጢአተኛ ደግሞ መድኃኒት የሆነ ጌታችን ኢየሱስ ክርስቶስ ነው ታዲያ ይገርማል እንደዚህ አይነት ቆሻሻ ታሪክ ያላቸው ሰዎች እንኳን በጌታችን በኢየሱስ ክርስቶስ የዘራረግ ውስጥ ተካተቱ ይህ ምን ያህል እሱ ጻድቃንን ሳይሆን ኃጢአተኞችን ለመፈለግ እንደመጣ ለኃጣን መድኃኒት ለመሆን እንደመጣ የሚያሳየን ታሪክ ነው ስለዚህ ዛሬ በተለያየ የኃጢአት ልምምድ ውስጥ ብንሆን ውድ ወገኖች ወደ ህይወት ሰጪው ከኃጢአት ስራት ነፃ ወደሚያወጣው ወደ እውነተኛው አዳኝና አምላክ ወደ ክርስቶስ ኢየሱስ እንምጣ ምንም ብንሆን ምን ይቀበለናል የእሱ አድርጎ ይወስደናል ነገር ግን ከነምናምናችን ምናምናችን የተቀበለን አምላክ ከነ ምናምናችን አይተውንም ያነጻናል ያጸዳናል ለክብሩ ይጠቀምብናል ጌታችን የተወለደው ኃጢአተኞችን ሊፈልግ ነው እንግዲህ ከዚህ በኋላ ምዕራፍ 39 እንደገና ወደ ዮሴፍ ይመልሰናል ዮሴፍ እንግዲህ በባርነት ከተሸጠ በኋላ እግዚአብሔር ከዮሴፍ ጋር አብሮ የነበረበትን ሌላ ደግሞ አስደናቂ ቦታ እናያለን እሱም በግዞት ነበር በእስር ቤት እንዴት ወደ እስር ቤት ገባ ያለን እንደሆነ ዮሴፍ ለጲፋራ ሲሸጥ ባሪያ እንዲሆን እና እንዲያገለግለው ሲሸጥ እግዚአብሔር ከዮሴፍ ጋር እንደነበር ቃሉ ይናገራል ከዚህም የተነሳ ፖጢፋራ የፈርዖን ጃንደረባ የዘበኞቹ ማለቃ ነበር እና በዮሴፍ ወደ ቤቱ መምጣት ቤቱ ተባረከ ዮሴፍንም በሀብት ሁሉ ላይ ሾመው ስኬት ግን ዮሴፍን አላበላሸውም ይሄ በጣም በጣም ወሳኝ ሊሰመርበት የሚገባ ቃል ነው ብዙ ጊዜ ስኬት ያበላሸናል በተሳካልን ጊዜ ያሳካልንን እግዚአብሔርን እንረሳለን ከስኬቱ ጋር ተያይዘው ለሚመጡ ፈተኖች በቀላሉ እጅ ሰተን እንወድቃለን ከየት እንደተነሳን ረስተን ያነሳንን እግዚአብሔርን ደግሞ እናሳዝናለን ዮሴፍ ግን እንደዚህ አላደረገም ስኬት አላበላሸውም በተቃራኒው ደግሞ የፖጢፋራ ሚስት ድለላንም አልተቀበለም የሆነ ሆኖ ግን መጨረሻው ደግሞ ምንድን የሆነው ካልን አሁንም በአሰት ተወንጅሎና ተከሶ ሊሸለም የሚገባው ሰው ወደ እስር ቤት ተጣለ እንደገና ከዜሮ መጀመርም ግዶ ነበት እግዚአብሔር በእስር ቤትም ውስጥ ከዮሴፍ ጋር ነበር በእርሱ ላይ ምህረትን አበዛለት በእስር ቤቱ ጠባቂም ፊት ሞገስን አገኘ ይላል 39 ቁጥር 21 የሚገርም ነው በባህርነት ቤት እግዚአብሔር ከሱ ጋር ነበር ሞገስ ሰጠው በእስር ቤት እግዚአብሔር ከሱ ጋር ነበር ሞገስ ሰጠው እንደገና በሁሉ ላይም ደግሞ ስልጣን ተሰጠው ዮሴፍ የስኬቱ ምንጭ እግዚአብሔር መሆኑን ፈጽመው አልዘነጋም እንዲያውም ለዚህም ሁሉ ሁኔታ ውስጥ በታማኝነት የቆመው ለማን ነው ያልን እንደሆነ ለእግዚአብሔር እንደሆነ ታሪኩ ይነግረናል ማለት ነው የሚገርመው ነገር ዮሴፍ በነዚህ አይነት ከባድ የህይወት ምዕራፎች ውስጥ ሲያልፍ እግዚአብሔር ከሱ ጋር ነበር የምትለው አቃል ስትደጋገም እናያለን በተለይም ደግሞ እስር ቤት ሲገባ አንድ ጊዜም አደለም እንዲያውም ሁለት ጊዜ እግዚአብሔር ከሱ ጋር መሆኑ ተጽፏል አዎ ዮሴፍ ለግብፅ መሸጡን በህይወቱ ሊደርስ የሚችል ከባዱ መከራ እንደሆነ አስቦ ነበር ነገር ግን በአባቱ ፍቅር ተጠብቆ ሳለ አድርጎ በማያውቀው ልክ በእግዚአብሔር የመታመንን አስፈላጊነት ተማረ ከዮሴፍ ጋር እግዚአብሔር ወደ ግብፅ ወረደ ይህም በመከራው መካከል ባሳየው ደስተኛ ባህሪ ውስጥ ተገለጠ ወደ ግብፅ ወረደ ወደ ባህርነት ቤት ወረደ እንደገና ወደ ዘብጥያ ወደ እስር ቤትም ወረደ እግዚአብሔር በእርሱ ላይ የነበረውን ዓላማ ለመፈጸም ለዮሴፍ ቅርብ አምላክ ነበረ ታዲያ በመጨረሻ ምን ሆነ እግዚአብሔር ሌላ ህልም ደግሞ አመጣ ህልሙ ለፈሮን ደጋግሞ መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው እግዚአብሔርም ፈጥኖ ያደርገዋል የሚል ምላሽ የተሰጠውን ህልም አየ ዮሴፍ የጠጅ አሳላፊውንና የእንጀራ አሳላፊውን ህልም ከፈታ በኋላ ቶሎ እንደሚፈታ ተስፋ አድርጎ ነበረ እንዲያውም በሰው ላይ የመታመን ፈተና የገጠመው ጊዜ ልንል እንችላለን ነገር ግን ያሰበው ነፃነት በቅርቡ አልመጣለት ሌላ ተስፋ መቁረጥ ነበር ከዛም ሁለት ጊዜ አልሞ የተጨነቀ ህልመኛ እንደገና በድጋሚ መጣ ይህን ጊዜ ፈርዖን ነበር ፈርዖን ህልሞቹን ትርጉማቸውንም ለማወቅ በጣም ጓጓ ከሁለት ዓመት በኋላ የእግዚአብሔር ጊዜ ደረሰ በዘፍጥረት 41 ከቁጥር 14 ላይ ዮሴፍ ታሰበ ከፈርዖን በኋላም ቢሆን ዮሴፍ የእርሱ ስኬት የሚመነጨው ከእግዚአብሔር እንደሆነ አልተዘነጋውም እኔ ይህ በእኔ አይደለም አለ እግዚአብሔር ግን ለፈርዖን ደህንነት ይመልስለት አላለ ስለዚህ አንተ ትፈታለ አንተ ትችላለ ሲባል እኔ አይደለውም እግዚአብሔር ነው የሚል መልስ የሰጠ ጀግና እንደሆነ እናያለን ዮሴፍ አዎ ዮሴፍ ሁለት ትልሞች እውን መሆን ጀመሩ ከብዙ ዓመታት በኋላ መላው ግብፅ በእርሱ አስተዳደር ስር ወደቀ መላውም ግብፅ ብቻ አይደለም ወንድሞቹም ጭራሽ ምግብ ፍለገ ወደ እሱ መጥተው የህልሙ ተፈጻሚነት በአካል ነሱ ለሱ ሲሰግዱ ተገለጠ ማለት ነው እንግዲህ ዮሴፍ ከወይኒ ወጥቶ በግብፅ ምድር ገዢ ለመሆን በቃ ይህ የከበረ ስፍራ በተግዳሮትና አደጋ ተፈትኖ የደረሰበት ነበር የዮሴፍ ባህሪ ግን መከራንም ብልጽግናንም ተቋቁሞ ዘለቅ በእስር ቤት ታስሮ ሳለ ያሳየውን መታመንም በፈርዖን ቤተ በቆመ ጊዜ ደገመው የመለኮት እጅ እርምጃውን እንደመራው በሙሉ ልብ አመነ በእግዚአብሔር ላይ የማያወላዳ መደገፍ በማሳየት ኃላፊነቶቹን በሙሉ ተወጣ ዮሴፍ አማካኝነት በእርሶ አማካኝነት የግብፅ ንጉስና የታላላቅ ሰዎች ትኩረት ወደ እውነተኛው አምላክ ተሳብ ይላል እንዴት ያለ ድንቅ ምስክርነት ነው ውድ ወገኖቼ በእውነትም እግዚአብሔር በመከራ ቀን ጥራኝ እኔም ማድንሃለሁ አንተም ታከብረኛለህ እንዳለ ዮሴፍ በነዚያ በመከራ ቀናቶች የጠራው እግዚአብሔር በጊዜና በሰዓቱ መጥቶ ሲያድነው እሱንም ደግሞ የክብሩ ቃ አድርጎ ከፍ ሲያደርገው ዮሴፍም ደግሞ እግዚአብሔርን እንደዚሁ ሲያከብርና እና ለእሱ የሚገባውን ክብርና ምስጋናን ሲሰጥ እንመለከታለን እኛም ዛሬ በተለያየ ፈተና የመከራ የችግር የሰቆቃ ምዕራፍ ውስጥ ያለፍን ቢሆን የዮሴፍ ታሪክ ሊያጽናናን ዘንድ የተገባ ነው እግዚአብሔር በጊዜና በሰዓቱ ይሰራል እስከዚያ ድረስ ግን ከኛ ጋር አብሮ ይሆናል የሌለ ሲመስል እንኳን እግዚአብሔር እርሱ ከኛ ጋር አለ የሚገርም ነው የዮሴፍ እግዚአብሔር ከእርሱ ጋር መሆኑ የመከናወኑ የስኬቱ ሁሉ ምንጭ ነበር በተለይም ደግሞ በኋላ በህይወቱ በገጠመው ወደ እስር ቤት የመውረድ እጅግ ከባድ የሆነ ፈተና እግዚአብሔር አሁንም ከእርሱ ጋር አልተለየም እስር ቤት አስገብተው በረስ ይዘጉበት እግዚአብሔር ግን በውጭ በር የሚዘጋበት አልነበረም በውስጥ ሆኖ የሚረዳ የሚያግዝ ነበረ አሁንም በኛም ህይወት እንደዛ ነው ይረዳናል ያግዘናል አብሮን ያለ አምላክ አላማውን በህይወታችን ይፈጽማል እኛ ግን በርሱ እንታመን በርሱ እንታመን እሱን እንደገፍ እርሱም ለተስፋ ቃሉ ያወጣናል ይመራናል ይምረናል አሜን